እግዚአብሔር ልጆቹን በምድረ በዳ የሚያስነጥል አምላክ ነው ወገኖች። መንግስት እንኳን ካያችሁ ወታደሮቹን የሚያሰለጥነው በከተማ ነው፣ በተመቻቸ ስፍራ ላይ አይደለም። ጭው ባለ በረሃ በምድረ በዳ መንግስት ወታደሮቹን ያሰለጥናል። እግዚአብሔርም ልክ እንደዛ አንዳንዴ በማይመች ሁኔታ ውስጥ እያሳለፈ ሊያስተምረን ወደ መልካም ስብዕና ሊያሳድገን ይችላል። እዛ ነው በመዝሙረ ዳዊት መዝሙር 24 ቁጥር 12 ላይ እግዚአብሔር በመረጠው መንገድ ያስተምርሃል የሚል ቃል አለ። እኛ በመረጥነው አይደለም፣ እሱ በመረጠው። ግማሹን በህመም፣ ግማሹን በስደት፣ ግማሹን በኑሮ ጉድለት፣ ግማሹን በብቸኝነት እግዚአብሔር ሊያስተምረው ይችላል ወገኖች። እግዚአብሔር በመከራ ውስጥ የሚያሳልፈው ግን ሊያፈርስ አይደለም፣ ሊያንጽ። በእርግጥ መሰራት ያማል፣ ትግል ያማል። ፍጻሜው ግን ምንድን ነው ካሉ ውበት ነው። መከራ የማያውቁ ሰዎች ካያቸው ብዙ ጊዜ አስቸጋሪዎች ናቸው። መከራ የሚፈጥሩ ናቸው። ቀብጦ የሚሞቱ ናቸው። ሞታቸውን አጋምሶ የሚቀበሉ ናቸው። በፈተና ውስጥ በመከራ ውስጥ ያለፈ ሰው ግን ወደ መከራ እንዳይገባ የሚጠነቀቅ፣ በገባበት መከራ ለመውጣት የሚሰልይ፣ ቃሉ እንኳን ሳይቀር የተጨመቀ ሰው ነው። ስለዚህ እግዚአብሔር አንዳንዴ በምድረ በዳ ውስጥ ሊያስተምር ይችላል። የህይወት ምድረ በዳ፣ የኑሮ ምድረ በዳ ብቻ ሀሳቡ ከገባ እግዚአብሔርን አመስግነን ፈተናውን መከራውን እንድናልፍ እግዚአብሔር ሁላችን ይርዳል። ክፍሉ ሲጀምር ምን ይላል? በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ከዚያ ወዲያ፣ ከምን ወዲያ? ጌታችን በዮሐንስ እጅ ከተጠመቀ በኋላ እግዚአብሔር አብ በሰማይ ሆኖ የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ መንፈስ ቅዱስ በርግብ አምሳል ወደ ጌታችን ከመጣ በኋላ ጌታችን ሳይምል ሳያደር ወዴት ሄዶ ነበረ? ወደ ገዳመ ቆሮንቶስ ለጾም ሄዶ ነበረ። ከዛ ወዲያ ያለው ጥምቀቱ ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው። እንግዲህ መጽሐፍ ቅዱስ ስታነቡ የመንፈስ ትርጉሙ ልዩ ልዩ ነው። እንደየአገባቡ መንፈስ ይተረጉማል። እግዚአብሔር መንፈስ ይባላል። የዮሐንስ ወንጌል ምዕራፍ 4ን ስታነቡ ጌታችን ለሳምራዊቷ ሴት ምንድን ያለ? እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው ብሏታል። ስለዚህ መንፈስ የሚለው ቃል የመጀመሪያው ለእግዚአብሔር ይሰጣል። የማይታይ የማይዳሰስ ስለሆነ ምሉ በኩልህ በሁሉም ስፍራ ያለ አምላክ ስለሆነ መንፈስ ይባላል። ይህ ብቻ አይደለም፣ መላእክቱ መንፈስ ይባላል። ዕብራውያን 1 ቁጥር 14ን ስታነቡ ሁሉ መዳንን ይወርስ ዘንድ የሚራዱ የሚያገለግሉ መናፍስት አይደሉም? ምን ብሎ ይጠይቃል። መላእክቱን ምን አላቸው? መናፍስት፣ የማይታዩ የማይዳሰሱ የማይጨበጡ ስለሆኑ መንፈስ የሚለው ቃል ለመላእክት ይሰጣል። ይሄ ብቻ አይደለም፣ ለትህትናም መንፈስ ይሰጣል። መዝሙረ ዳዊት 50ን ስታነቡ የእግዚአብሔር መስዋዕት የተሰበረ ምንድን ነው? የተሰበረ መንፈስ ነው። የተዋረደውንና የተሰበረውን ልብ እግዚአብሔር አይንቅም ይላል። እግዚአብሔር ስብር ያለ መንፈስ ይወዳል ወገኖች። መንፈሳችን የተሰበረ ነው በእግዚአብሔር ቤት ውስጥ ስንመጣ እኮ ራሱ አንዳንዴ ለድብድብ ነው ይመስላል። እግዚአብሔር ግን ትህትና ነው ይወዳል ወገኖች። እግዚአብሔር ከሚጠላው አንዱ ምንድን ነው ካላችሁ ትዕቢት ነው። ከሚወደው አንዱ ደግሞ ትህትና ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ምን ይሰጣል ተብሎ ተጽፏል? ጸጋን ይሰጣል ተብሎ ተጽፏል። ቅዱሳን እንኳን የተመረጡበትን ምክንያት ስናይ የተሰበረ መንፈስ ነው። ይሄ ብቻ አይደለም፣ ሰይጣንም መንፈስ ይባላል፣ ክፉ መንፈስ። ስለዚህ መንፈስ ወደ ምድረ በዳ ወሰደው ሲል እሱ ራሱ በፈቃዱ ወደ ምድረ በዳ እንደወጣ ይመስላል። ወደ ምድረ በዳ ከወጣ በኋላ ምን ይላል ቃሉ? 40 ቀንና 40 ሌሊት ከጾመ በኋላ
ጌታችን ለምን እንደሚጾም ወገኖች? ለምን እንደሚጾም? ለመከበር ነው የጾመው አይደለም? እግዚአብሔር አክብሩኝ የማይል ክብሩ ነው ጌታ። እግዚአብሔር ሰርጉስ ሁሉን ቅድመ ዓለም አይደለም ነው ዳዊት። እግዚአብሔር ዓለም ከመፈጠሩ አስቀድሞ ንጉስ ነበረ ይላል። ምንም ነገር ሳይኖር መላእክት ሳይኖሩ ሰማይና ምድር ሳይፈጠሩ መባረክት ሳይመዘዙ ደመናት ሳይሳሙ ታሪክ ሳይጀምር ማልትና ሌሊት ሳይታወቁ ጊዜ ሳይኖር እግዚአብሔር አስቀድሞ ምን ነበር ይላል? ንጉስ ነበር። ያለ መላእክት እግዚአብሔር ንጉስ ነበር። ቀዳሾች ሳይኖሩ እግዚአብሔር ቅዱስ ነበር። አመስጋኞች ሳይኖሩ እግዚአብሔር ምስጉን ነበር። አወዳሾች ሳይኖሩ እግዚአብሔር ቅዱስ ነበር። ወገኖች እሱ ለመክበር አይደለም የጾመው፣ አብነት ለመሆኑ ሁሉ እኮ ስለ እርሱ ነው የሚከብረው። ድንግል ማርያም የከበረችው እሱን በመውለዱ አማለ መላእክት የከበሩት እሱን ያለ እረፍት በማመስገናቸው ነው። ሰማዕታት የከበሩት ስለ እርሱ አንገታቸውን ለስለት ስለሰጡ ነው። ደናግላ ጻድቃን የከበሩት ሳይሳሱ እድሜያቸውን ለእግዚአብሔር ስለሰጡ ነው። ሁሉ ስለ እርሱ ይከብራል። እርሱ ግን ከራሱ በሆነው ማንነት የከበረ አምላክ ነው። ወገኖች ስሙ የተመሰገነ። ስለዚህ አብነት ለመሆን ምሳሌ ለመሆን እኛ እሱን አይተን እንድንጾም የጾም ሕይወት እንዲኖረን ጌታችን በምድረ በዳ ጾመ። አዎ ከፍ ብሎ የሚታየን አብነት፣ ከፍ ብሎ የሚታየን ሰንደቅ ዓላማ ክርስቶስ ነው። ወገኖች ክርስትና በአጭር ቃል ግለጡት ከተባለ ክርስትና ማለት ክርስቶስን መስሎ መኖር ነው። እሱ የረገጠውን አስተካክሎ መርገጥ፣ እሱ የተናገረውን ደግሞ መናገር፣ እሱ በጻፈው ላይ ደርቦ መጻፍ፣ ይህ ክርስትና ነው ወገኖች። መርፌ ባለፈበት ሁሉ ምን ያልፋል? አብሮ ክርም ያልፋል አይደል? እኛም ወገኖቼ በክርስቶስ ላይ ከታሰርን ክርስቶስ ባለፈበት ነገር ሁሉ እናልፋለን። እሱ ባለፈበት ትህትና፣ እሱ ባለፈበት ጾም፣ እሱ ባለፈበት ፍቅር እናልፋለን ወገኖች። የክርስትናው መገለጫ ይሄ። ስለዚህ አብነት ለመሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ። ይሄ ብቻ አይደለም፣ ስራውን በጾም ለመጀመር መጽሐፍ ቅዱስ ካያችሁ አጋንንት ከማውጣቱ በሽተኞችን ከመፈወሱ አንዳንድ ታምራት ከማድረጉ ከማስተማሩ ሙቶ ዓለምን ከማዳኑ አስቀድሞ የስራው ሁሉ መጀመሪያ ምንድን ነው ያደረገው? ጾም። እናንተ የስራችሁን ሁሉ መጀመሪያ ጾምን አድርጉ ሲሉ ወገኖች፣ ወደ ትዳር ከመግባታችሁ አስቀድሞ፣ ምንኩስናም ከሆነ ከመጀመራችሁ አስቀድሞ፣ ታላላቅ ኃላፊነት ባለበት ስፍራ ላይ ከመቀመጣችሁ አስቀድሞ፣ ሀገር ጥላችሁ ከመሄዳችሁ አስቀድሞ በመጾም እንጀምር ያስፈልጋል ወገኖች። ምክንያቱም ህይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። እንደ ስጋ ከመረጥን፣ እንደ ምኞታችን ከመረጥን ከባድ ሊሆን ይችላል። እንደ ቃሉ ከመረጥን፣ እንደ እግዚአብሔር ሐሳብ ከመረጥን ግን ወገኖች ህይወት ቀላል። እዛ ነው መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ወገኖች ህይወት የምርጫ ጉዳይ። ስለዚህ የጾማት የሥራችን ሁሉ መጀመሪያ ጾም ሊሆን ያስፈልጋል። ይሄ ብቻ አይደለም፣ ሰራዬ ህግ ነውና ጾምን ጾመ። ጾም ህግ ነው ወገኖች። በእርግጥ በቤተ ክርስቲያን ውስጥ እንዲጾሙ የማይገደሉ ሰዎች አሉ። የመጀመሪያው ህፃናት፣ ከሰባት ዓመት በታች ያሉ ህፃናት እንዲጾሙ አይገደሉ። ሁለተኛው ከባድ በሽታ ያለባቸው ሰዎች፣ ከህመማቸው የተነሳ ውስጣቸው የሳሳባቸው ሰዎች እንዲጾሙ አይገደሉ። ሶስተኛ አራስ የሆነች ሴት ብዙ ደም ስለሚፈሳት እንድትጾም አይገደልም። ከዚህ ውጭ ግን ወገኖች ሁሉም ሰው መጾም እንዳለበት ቤተክርስቲያናችን ታስተምረናለች። ስለዚህ ጾም ህግ መሆኑ እንድንረዳ ጌታችን 40 ቀንና 40 ሌሊት ጾመ። ታዲያ ስለ ጾም ካነሳ እንደው የጾም ጥቅሙ ምንድን ነው ካለን፣ የመጀመሪያው ከእግዚአብሔር ምሪት ለመቀበል ሙሴ
በደብረ ሲና ተራራ 40 ቀንና 40 ሌሊት ከጾመ በኋላ መሪውን ቃል መሪውን ህግ ከእግዚአብሔር የተቀበለ ወገኖች፣ እኛም በዚች በደንባራው ዓለም ላይ ስንኖር ወገኖች እግዚአብሔር እንዲመራ ቀኙን እንዲያሳየን ከፈለግን የጾም ህይወት ያስፈልጋል ወገኖች። በዘመናት አባቶቻችን በጾም ነው የእግዚአብሔርን ፈቃድ የጠየቁት። ስለዚህ ምሪት ለመቀበል ጾም ያስፈልጋል። ይሄ ብቻ አይደለም፣ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ጾም ያስፈልጋል። ከምንመገበው ምግብ ሶስት አራተኛው ወዴት የሚሄድ ነው? ወደ ፈቃደ ስጋ የሚሄድ ነው። ስለዚህ ፈቃደ ስጋን የሚለጉም የሚይዝ የሚቆጣጠር ምንድን ነው ካለ ወገኖች ጾም። ይሄ ብቻ አይደለም፣ ጾም የድሆችን የረሃባቸውን ስሜት እንድንረዳ የሚያደርግ ነው። የረሃብተኞች ስሜት፣ የችግረኞች ስሜት እንዲገባን እንድንረዳ የሚያደርግ ነው ወገኖች። እኛ ግን ብዙ ጊዜ አልገባን። በጣም የተቸገረ ሰው ስናይ እኔ 10 ቀን አይደለ የተረዳሁት እሱ ገና ነው እንላለን። እኔ ስኳርና አፈር በልቼ አይደለ እዚህ የደረስኩት ኧረ ገና ነው የሚሉ ሰዎች አሉ ወገኖች። እግዚአብሔር ግን አንዳንዴ በሚያታግል ነገር ውስጥ የሚያሳልፈን በችግር ውስጥ የሚያሳልፈን የሰዎችን ህመም የሰዎችን ፈተና እንድንረዳ ነው እንጂ እንድንጨክር ወገኖች። ለችግረኛና ለምስኪን የሚያስብ ምንድን ነው ይላል? ምስጉን ነው ይላል። ምክንያቱም ህይወት ልክ እንደ ጽዋ ጽዋ ሲጠጣ ካያችሁ ዛሬ አንድ ቤት ይገባል፣ በወሩ ደግሞ ሌላ ቤት ይገባል፣ ይዞራል። ህይወትም ልክ እንደዛ ዛሬ በሌላው ላይ የምታዩት መከራ ነገ ወደ እናንተ ሊመጣ ይችላል ወገኖች። ስለዚህ በችግራችሁ ጊዜ እግዚአብሔር እንዲያስባችሁ ከፈለጋችሁ ምስኪኖች አስቡ። የምንጾመው ወጪ ለመቀነስ አይደለም ወገኖች። አበው ምን ይላሉ? በምሳው የከበረ ይላል። ምሳውን እየተዋል በምሳው የከበረ ይላል። የምንጾመው ለዛ አይደለም ወገኖች፣ የችግረኞችን ችግር እንድንረዳ ከእግዚአብሔር ጋር የሚያገናኘን ከእግዚአብሔር ጋር የክብር ሰረገላ ሆኖ የሚያጨባብጠን ወገኖች ቸርነት ነው፣ ለድሆች መስጠት ነው፣ እነሱን ማሰብ ነው። ስለዚህ ጾም በዚህ ምክንያት ይጠቅማል። ታዲያ ጌታችን 40 ቀንና 40 ሌሊት ነው የጾሙ። ለምንድን ነው 40 ቀን 40 ሌሊት የጾሙ ካልን ነቢያቱ 40 ቀንና 40 ሌሊት ስለ ጾሙ ነው። ሙሴ 40 ቀን 40 ሌሊት ጾሟል። ኤልያስ 40 ቀን 40 ሌሊት ጾሟል። እዝራ እነዛን የብሉይ ኪዳን መጽሐፍት ከመጽሐፉ አስቀድሞ 40 ቀን 40 ሌሊት ጾሟል። ጌታችንም የነቢያት አምላክ ነውና 40 ቀን 40 ሌሊት ጾሙ ወገኖች። ምናልባት 40 ቀን 40 ሌሊት ባይጾም ኑሮ አይሁድ መልካሙን ወንጌል ላለመቀበል ምክንያት ይሆናቸው ነበረ። እግዚአብሔር ግን ምክንያት ለማሳጣት በእውነት እግዚአብሔር ከሚጠላው ነገር አንዱ ሰበብ ነው። አባቶቻችንም ምን ይላሉ? የሲኦል መንገድ በምክንያት ወይም በሰበብ የተሞላች ነች ይላሉ። ሰበብ ይጠላሉ። ስለዚህ ምክንያት ለማሳጣት እሱም እንደ ነቢያቱ ጾመ። ይሄ ብቻ አይደለም፣ ሕገ ወንጌልን የሚሰራ ነውና ሙሴ ብሉይ ኪዳንን ለሕዝቡ ከመስጠቱ አስቀድሞ በሕጉ ዋዜማ 40 ቀንና 40 ሌሊት ነው የጾመ። ጌታችንም ሐዲስ ኪዳንን ለክርስቲያኖች ከመስጠቱ አስቀድሞ በሕጉ ዋዜማ 40 ቀንና 40 ሌሊት ጾመ። ነፍሳትን ከሲኦል የሚያወጣ ነውና 40 ቀን 40 ሌሊት ጾመ። ሙሴ ያለ ሀገሩ በሰው ሀገር በምድያም 40 ዓመት ከኖረ በኋላ ነው እስራኤላውያንን ከባርነት ነፃ ያወጣ፣ ከስቃይ ነፃ ያወጣ። ጌታችንም ነፍሳትን ከጨለማ የሚያወጣ ከሲኦል አበጋዝ ነፃ የሚያወጣ ነውና 40 ቀን 40 ሌሊት ጾመ። ይሄ ብቻ አይደለም፣ ለካሳ እንደመጣ እንዲታወቅ ነው። አዳም በአርባ ቀኑ የተሰጠውን ልጅነት በዲያብሎስ ፈተና አጥቷል አይደለ? ስለዚህ ክርስቶስም አዳም በአርባ ቀኑ ተሰጥቶት ልጅነት ተሰጥቶት ያጣውን ለመመለስ 40 ቀንና 40 ሌሊት ጾመ። ሕፃን ልጅንም ካያችሁ ሕፃን ልጅ በእናቱ ማኅፀን ውስጥ እያለ ተስዕሎተ መልክ የሚሰጠው መልክ የሚሳልበት በአርባ ቀኑ ነው። ክርስቶስም በአርባ ቀኑ
ተስሎ ተመልክ ለተሰጠው ለሰው ልጅ ሱን ለማዳን የመጣው ነው ሲል 40 ቀንና 40 ሌሊት ጾመው ይቃወሙ ተመልክታ። ይህ ብቻ አይደለም፣ ሚስጥር ይገለጥላቸዋል ሲል እዝራ እነዛን የጠፉትን የብሉይ ኪዳን መጽሐፍት ድጋሚ የጻፈው 40 ቀንና 40 ሌሊት ጾሞ ነው። እናንተም የእግዚአብሔር ቃል ሐሳቡን እንድትረዱ ከፈለጋችሁ፣ ከቃሉ በስተጀርባ ያለውን የመለኮትን ሐሳብ መረዳት ከፈለጋችሁ ጾሙ ሲል ነው ጌታችን። ወገኖች እግዚአብሔር የጾምን ሕይወት ይስጠን። ቁጥር 3 ላይ ስንሄድ ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በላ። ፈታኝ ቀርቦ ነው ሰይጣንን ብላ ፈታኝ። አዎ ዲያብሎስ ፈታኝ ነው። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም። ወገኖች የሰው ልጅን ለማሰናከል ከጽድቅ ሕይወት ለማፈናቀል የተጋ የአባቶች ገነት የሚባል አንድ መጽሐፍ ላይ ምን ይላል? የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም አብሮ ይነቃቃሉ። መነኮሳቱ ለመጸለይ፣ አጋንንቱ ደግሞ ለመፈተን። ጴጥሮስን በመተባበር በመጠኑ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደ ተራበ አንበሳ ነው የሚዞር። ስለዚህ ወገኖች በመጠን መኖር ያስፈልጋል፣ በልኩ መኖር ያስፈልጋል። ሕይወታችንን ለፈተና ከሚያጋልጠው ነገር አንዱ ያለ ልክ መኖር ነው። ወገኖች ከልክ ያለፈ ነገር ሁሉ ከሴጣን ነው እንዳሉ አባቶቻችን። በተለይ ዓለሙ የልኬት ዓለም፣ የሚዛን ዓለም ነው፣ የሊትር ዓለም ነው፣ የሜትር ዓለም ነው። ከልክ ካለፍን እንጎዳለን፣ ለሴጣን ፈተና ተላልፈን እንሰጣለን። ወገኖች ስለዚህ በመጠኑ ኑሩ ይላል ጴጥሮስ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ ሆኑ በላ። ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን በምን አወቀ ካለ በዮርዳኖስ እግዚአብሔር አብ የምወደው ልጅ ይህ ነው ብሎ ሲመሰክር ሰምቶታል። ስለዚህ ያንን ምስክርነት ይዞ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ምናድርጋሉ እንጀራ እንዲሆኑ በላ። ብዙ ጊዜ ሰይጣን የሚፈትነን የሌለን ነገር በማስታወስ ካስታወሳቸው አዳምና ሔዋን ከገነት እንዲባረሩ ያደረገው ሰይጣን የሌላቸውን ነገር ጠይቆ ነው አይደል? እግዚአብሔር ገነቱን ሙሉ ሰጣቸው። የከለከላቸው አንዲት ፍሬ ነው። ያችንን ፍሬ የከለከለው እግዚአብሔር ንፉግ ስለሆነ አይደለም፣ ግን በአዳምና በእግዚአብሔር መካከል ያለው ልዩነት እንዲታወቅ ነው። እግዚአብሔር ገዢ፣ አዳም ተገዢ፣ እግዚአብሔር ፈጣሪ፣ አዳም ፍጡር መሆኑ እንዲታወቅ ይችን ፍሬ አትብላታል። ሰይጣን ግን ባልተሰጠው ባልተፈቀደው በሌለው ነገር ላይ ሲፈትነው እናያለን። ዛሬም እኛን የሚፈትነን የሌለንን ነገር በማስታወስ ነው። ግን እኮ ቆም ብለን ካሰብን ከሌለን ነገር ያንን ነገር ይበልጣል። ካልተደረገልን ነገር የተደረገልን ነገር እኮ ይበልጣል። እንዴ ሺህ ዓመት ተሰጥቶን ሺህ ነገር ቢደረግልን ከሚደረግልን ነገር በላይ የተደረገልን ነገር እኮ ይበልጣል። የተደረገልን ነገር ምንድን ነው? በመልኩ በምሳሌው ሰው ሆኖ መፈጠር ነው። የተደረገልን ነገር ምንድን ነው? በጸሎት እንኳን የማይገኘው መዳናችን ነው። ክርስቶስ መልኩን አርግፎ የማይሆኑትን ሁሉ ሆኖ በመስቀል ላይ ውሎ አድኖናል። ወገኖች ከጥንት አብሶ ገላግሎናል። ይሄ የዘመናት የምስጋና ርዕሳችን ነው። ብዙ ነገር ቢደረግልን ከዚህ ነገር አይበልጥም ወገኖች። ስለዚህ እግዚአብሔርን ለማመስገን ከፈለጋችሁ የተደረገላችሁን ነገር አስቡ። የማሰብ ጉዳይ ነው። ይህንን ድንጋይ ምን አድርገዋል? እንጀራ አድርገዋል። እርሱም ቁጥር 4 ላይ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ለምንድን ነው ጌታችን ድንጋዩን ዳቦ ያላደረገው? ካልም ሶስት ምክንያቶች አሉ። የመጀመሪያው ለሰይጣን እንዳንገዛ ነው። ልክ ዲያብሎስ እንዳለው ክርስቶስ ድንጋዩን ዳቦ ቢያደርገው ኑሮ አሁን ላይ ያሉት ክርስቲያኖች እንዴ ክርስቶስም እኮ ለአጋንንት ታዞ ድንጋዩን ዳቦ አድርጓል፣ ስለዚህ በእንጀራ ጉዳይ በዳቦ ጉዳይ ለሰይጣን ብንገዛ ምንድን ነው ይሉ ነበር። ስለዚህ ለሰይጣን እንዳንታዘዝ ድንጋዩን ዳቦ አላደረገውም።
አንዳንድ ሰዎች የሚመስላቸው ነገር አለ። እንኳን ቤት ሄደው ቢደፋደፉት ከክፉ መንፈስ ጋር አብሮ የሚሰሩት የሚያገኙ ስለሚመስላቸው ግን አትሳቱ። በጎ ስጦታ ፍጹምም በረከት ከላይ እግዚአብሔር ካልሰጣችሁ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ አይሰጣችሁ። እግዚአብሔር ካልሰጣችሁ እንኳን ሰው መልአክም አይሰጣችሁም። ወገኖች ሰጪ አንድ አምላክ ነው። ለዛ ነው ቀጥሎ ምን ይላል? በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው። የዓለሙን ብርሃን ካያችሁ በመዞር የሚደረግ ጥላ ነው። በአንድ በኩል ፀሐይ ሲሆን በአንድ በኩል ጥላ ነው። ጥላ የጉርለት ምልክት ነው። እግዚአብሔር ግን በመዞር የሚደረግ ጥላ ነው። ጥላ የሌለው ሙሉ ብርሃን፣ ጉርለት የሌለው ሙሉ በረከት ነው እግዚአብሔር። ወገኖች እንዲህ አይነት ጌታ እያላችሁ ለምን ከሰይጣን ለምን ከሰዎች ትከጅላላችሁ? ሰው ቢሰጥ በዚህ እጅ ነው አይደል? የሰው እጅ እኮ ትንሽ ነው። የመድኃኒዓለም እጅ ግን ሰፊ ነው። ክብርና ምስጋና ለሰማታው ነው። ስለዚህ እግዚአብሔር ይመስገን። ስለዚህ ለሰይጣን እንዳንገዛ በዳቦ ጉዳይ ጌታ ድንጋዩን ዳቦ አደረገው። ይሄ ብቻ አይደለም፣ ታምራትን ለራስ ጥቅም ለግል ጥቅም እንዳናውል ጌታችን ድንጋዩን ዳቦ አላደረገው። ብዙ ጊዜ አሁን ላይ ያለን ሰባኪያ መቼም ከአፋችን እሳት እየወጣ ከእጃችን ብርሃን እያንጸባረቀ አጋንንትን እያወጣ ሙት እያስነሳ ታላላቅ ታምር እየሰራ ወንጌልን ብንሰብክ ደስ ይለናል። ግን ይሄ ነገር ሂዶ ሂዶ የሚቆመው ለግል ጥቅም፣ ለግል ዝና፣ ለገንዘብ ወገኖች። እግዚአብሔር ደግሞ በታምራት እንድትመጡ አይፈልግም። በታምር የመጡ ሰዎች እኮ በሌላ ታምር ይወሰዳሉ። ፍቅሩን አይቶ የመጡ የመስቀሉን ውለታ ተረድተው የመጡ ብቻ ናቸው እስከ መጨረሻ የሚሰሩ ወገኖች። ለዛ ነው ክፉና አመንዝራ ትውልድ ምልክትን ይሻል ብሏል ጌታ። አያችሁ፣ እኩል ነው። አመንዝራና ታምርን የሚፈልግ ሰው እኩል ነው። አመንዝራ ማለት በኪዳኑ የማይጸና ነው፣ በትዳሩ የማይጸና ነው፣ በሃይማኖቱ የማይጸና ነው። አመንዝራ ማለት ምልክትንም የሚሻ ሰው አይጸና፣ ውሸት ነው ወገኖች። ስለዚህ ታምር ሳይሆን ፍቅሩን አይታችሁ እግዚአብሔር ይርዳል። ይሄ ብቻ አይደለም፣ ከቃሉ ይልቅ ለእንጀራ እንዳናደላ ለዳቦ እንዳናደላ ክርስቶስ ድንጋዩ ዳቦ አላደረገው ወገኖች። ዛሬስ ለምንድን ነው እየደከመን ያለ ነው? መጽሐፉ እኮ ለሚጠፋ መብል አትድከሙ ይላል አይደል? ምክንያቱም ትክክለኛ በረከት ሞትን የሚሻገር ነው፣ ዘላቂ ነው፣ መዳረሻው ሰማይ ነው። እውነተኛ በረከት ጊዜያዊው ለሆነ ነገር ብዙ ጊዜያችን እንዳናጠፋ ነው። ለዛ ነው አባቶቻችን መብልን ሬሳ ይሉታል። ምክንያቱም የሚቀበረው በሆድ መቃብርነት ውስጥ ስለሆነ ሬሳ ለሚሆን መብል ብዙ እንዳንጋደል መጽሐፍ ቅዱስ ይመክረናል። መብል እኮ ከጉሮሮ ካለፈ በኋላ ክብር የለውም ወገኖቼ። የመኖር ትርጉሙ መብል አይደለም፣ መብላት መጠጣት አይደለም። የመኖር ትርጉሙ ከእግዚአብሔር ጋር መሆን ነው። እግዚአብሔር የሌለበት ህይወት ባለስ ያለ እግዚአብሔር በቤተ መንግስት ከመኖር ከእግዚአብሔር ጋር በውሻ ቤት መጣል መኖር ይበልጣል ወገኖች። ስለዚህ ከቃሉ በላይ ለእንጀራ እንዳናደላ ጌታችን ድንጋዩ ዳቦ አደረገው። ቁጥር 5 ላይ እንዲህ ይላል፣ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅረፍ ጫፍ ላይ አቁሞ ይላል። ሁለት ቃል እና ያለን እዚህ ጋር ወሰደውና አቁሞ የሚል እዚህ ጋር ሰይጣን በክርስቶስ ላይ ስልጣን ያለው እንዳይመስላቸው። ቃሉ ስልጣን ነው፣ ቅድም እንዳልኳቸው ነው። መነሻ ላይ ብያቸዋል። አይ ድል ያደረገኝ በምድረ በዳ ስለፈተንኩት ነው። በከተማ ብፈትነው ኑሮ፣ በመቅደሱ ብፈትነው ኑሮ ድል አድርጓለሁ ብሎ ሰይጣን ስላሰበ ይህንን ሀሳቡን አውቆ ከመቅደሱ ጫፍ ላይ ቆመለት። መላእክቱም ይላል ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏልና እግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለ። ያለ ቦታው የዋለ ጥቅስ ነው ሰይጣን የጠቀሰው። የዚህ ጥቅስ ትርጉሙ ሌላ ነው። መዝሙረ ዳዊት መዝሙር 90 ላይ የምታገኙት ቃል ነው። መቼም በምድር ላይ ስንኖር አንዳንድ ፈተናዎች አሉ። ሳናስበው መከራ ውስጥ እንገባለን። ሳናውቅ መከራ ውስጥ ስንገባ እግዚአብሔር
መላእክቱ ልቆ እንደሚያድነን የተነገረ ቃል እንጂ ሆን ብለን አውቀን ከተራራ ጫፍ ላይ ቆመን ጌታ ሆይ አሁን ልወረወር ነው ስለዚህ ከውድቀቴ ስሩ ነው ያዘኝ አድነኝ ብለን እንድንፈታተነው የተነገረ ቃል አለ። ሰይጣን ግን ያለ ቦታ ሲጠቅሰው እናያለን። አያችሁ ሰይጣንም ይጠቅሳል ማለት ነው። ጌታችን ከላይ ጥቅስ ጠቅሶ ነው አይደል እንደ ያደረገው ይህንን ድንጋይ ዳቦ አድርገው ሲባል የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ነው ድል ያደረገው። ልክ እንደ ክርስቶስ ሰይጣን መጥቀስ ጀመረ። መላእክቱን ስላንተ ያዝልሃል፣ እግሮችንም እንዳይሰናከሉ ጠባቂ ያኖርልሃል ተብሎ ተጽፏል እያለ ጥቅስ ሲጠቅስ እናየዋለን። ስለዚህ አንድ ሰው ጥቅስ ስለጠቀሰ ብቻ የትክክለኛነት ማረጋገጫ አይደለም። እንኳን ሰው ሰይጣንም ጥቅስ ይጠቅሳልና። ሰይጣን ደግሞ ካያችሁ ሁል ጊዜ በእግዚአብሔር አንጻር ነው የሚቆም። እግዚአብሔር ሲጠቅስ እሱም ጠቀሰ። ልክ እንደ እግዚአብሔር መጥቀስ፣ ልክ እንደ እግዚአብሔር መመስገን፣ መመለክ፣ መወደስ ነው የሚፈልገው። የሚገርማችሁ ግን ይህንን ክፍል ሙሉን ስታነቡ ጌታችን እያንዳንዱን ከሰይጣን የመጣበትን ጥያቄ ድል ያደረገው እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ ክርስቶስ ቃሉን አክባሪ ነው። ንግግሩ እንደ ቃሉ ነበረ። ሕይወቱ እንደ ቃሉ ነበረ። ጸሎቱ እንኳን ብታዩ እንደ ቃሉ ነው እኮ የጸለየው። በመስቀል ላይ ተሰቅሎ መዝሙር 23 ቁጥር 1 ላይ ያለውን ቃል እኮ ነው የጸለየው። አምላኬ አምላኬ ስለምን ተውከኝ ብሎ። እኛስ ቃሉን እናከብራለን ወይ ወገኖች? እንደ ቃሉ ነው ወይ የምንኖረው? ተቸግረናል እኮ። የምንናገረው ሌላ፣ የምንኖረው ሌላ፣ አንመሳሰል ብሎናል። እግዚአብሔር ደስ ብሎን የሰማነውን ቃል ደስ ብሎን ያነበብነውን የተናገርነውን ቃል ስጋና ደም እንድናለብስ በሕይወት እንድንገልጠው እግዚአብሔር ሁላችንን ይርዳን። በእውነት አዎ። ስለዚህ ሰይጣን እናንተም ድል ለማድረግ ከፈለጋችሁ እንዲህ ተብሎ ተጽፏል እያላችሁ ቃሉን ተናገሩ። ሰይጣን በስድብ አይሸንፍ። ሰይጣንን የሚሳደቡ ሰዎች አሉ። ይሄ ቅማላ ና ጅራታ እያሉ ሲጀመር ሰይጣን ጅራት የለም። እንኳን በስድባችን በመልካም ቃላችን እንኳን ሰይጣን አይሸነፍም። ሰይጣን የሚሸነፈው በእግዚአብሔር ቃል፣ ሰይጣን የሚሸነፈው በእግዚአብሔር ስም ነው። መጸለይ እንኳን ባትችሉ ወገኖቼ ዝም ብላችሁ ስሙን ጥሩ። እግዚአብሔር እግዚአብሔር በሉ፣ አማኑኤል አማኑኤል በሉ፣ ክርስቶስ ክርስቶስ በሉ፣ ኢየሱስ ኢየሱስ በሉ። ስሙ ሰይጣን የሚያርቅ መለኮታዊ ሰይፍ ነው። ስሙ ጨለማን የሚገፍ መለኮታዊ ብርሃን ነው። ስሙ የሚያራሰር ዘይት ነው ወገኖች። ስሙን ጥሩ፣ ቃሉን ተናገሩ። እንዲህ ተብሎ ተጽፏል እያላቸው ዛሬ እንደ እኔ ለእግዚአብሔር የሚሳደብለት አለ ብለው እኮ በስድባቸው እኮ የሚኮሯል። እግዚአብሔር በስድብ ቃል አይከብርም ወገኖች፣ አይከብርም። እግዚአብሔር የሚሳደቡለትን አይደለም የሚፈልገው፣ የሚኖሩለትን ነው የሚፈልገው። የመላእክት አለቃ ቅዱስ ሚካኤል ነው አይደለም የሚለው የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በሙሴ ሥጋ በተከራከረ ጊዜ ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን እንደ ሰይጣን የተዋረደ የወደቀ ማንም የለም። ቅዱስ ሚካኤል ግን ሰይጣንን መስደብ አልፈለገም። ለምን? ስድብ ማንነትን ስለሚያረክስ ወገኖች። ሰይጣን የሚሸነፈው በቃሉ ነው። እንዲህ ተብሎ ተጽፏል እያለ ድል ያደርገው ነበር። ቁጥር 7 ላይ ኢየሱስም ጌታ አምላክህን አትፈታተኑ ተብሎ ደግሞ ተጽፏል። ምክንያቱም እግዚአብሔር በክፉ የሚፈተን አምላክ አይደለም ወገኖች። እግዚአብሔር ትልቅ አምላክ፣ ትልቅ አምላክ። ኦሪት ዘጸአት ምዕራፍ 3 ምዕራፍ 20 ቁጥር 3 ላይ የሙሴ እህት ማርያም ምን ብላ ነው የዘመረችው? በአፍንጫ ውስጥ እንፋስ ውሆች ተከመሩ እኮ ነው ያለችው። ማን ነው በአፍንጫ ውስጥ እንፋስ ውሆችን ሊከምር ይቅርና የበራን ጧፍ የሚያጠፋ? እግዚአብሔር ግን ትልቅ ስለሆነ በአፍንጫ ውስጥ እንፋስ ውሆችን ይከምራል። በአፍንጫ ውስጥ እንፋስ ይፈጥራል። በአፍንጫ ውስጥ እንፋስ ያጠፋል። በአፍንጫ ውስጥ እንፋስ የምድርን ቀንድ ተራራን ያንቀጠቅጣል። ለምን? ኃይሉ ትልቅ ስለሆነ ወገኖች፣ ኃይሉ ፍጹም ስለሆነ። አንዳንድ ጊዜ በክርስቶስ ታሪክ ዙሪያ ላይ የተሰሩትን ፊልሞች ካያችሁ በሽተኛን ለማዳን ዳሰስ ሲያደርግ
ሙት ለማስነሳት ደግሞ ሲጨናነቅ ታይወታላችሁ አይደል? ይሄ ፍጹም ስህተት ነው። እሱ ኃይሉ ፍጹም በሽተኛ ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አልዓዛርን ከመቃብር ያስወጣበት ኃይሉ ያው ነው። ወገኖች እግዚአብሔር ትልቅ አምላክ ነው። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሁሉን አምላክ፣ ኃይሉ የማይመረመር ጥበቡ የማይደረስበት ጌታ ነው። እሱን መፈተን አንችል። ለዛ ነው ጌታ አምላክህ አትፈታተኑት ብሎ እኛ አንዳንድ ጊዜ ሰራተኛ ቤታችን ስንቀጥር እንፈትናለን። አረ ታማኝ ነው ወይስ ታማኝ አይደለም ብለን አውቀን የረሳን መስለን 100 ብር ወይም 50 ብር ጥለን እንሄዳለን። ስንመለስ ያ ብር ከሌለ ሌላውን ንብረት ለማትረፍ በጊዜ እናሰናብታለን፣ ካለ ደግሞ እንዲቀጥል እናደርጋለን። ለምን? ያ ሰው ከእኛ በታች ስለሆነ ቅጥረኛችን ስለሆነ ነው የምንፈትነው። እግዚአብሔር ግን ትልቅ አምላክ ነው። እሱ በእኛ የሚፈተን አምላክ ቢወዳጀንም ማንም የማይደፍረው ልዑል ነው። ቢቀርበንም እግዚአብሔር አልፋና ኦሜጋ የሆነ መጀመሪያ የሌለው መጀመሪያ መጨረሻ የሌለው መጨረሻ የሆነ ጌታ መጀመሪያን ያስጀመረ አልፋ ለመጨረሻም ድንበርን ያደረገለት ኦሜጋ እግዚአብሔር የጥንት አምባ ትልቅ አምላክ ነው። ስሙ ይመሰገን። ስለዚህ ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል። ቁጥር 8 ላይ ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። የመጀመሪያው ክፍል እንደ ላይኛው ይተረጎማል። በመቅደስና በከተማ ስለፈተንኩት ነው፣ ነገር ግን ተራራ ላይ ብፈትነው ድል አድርጓለሁ ብሎ ስላሰበ በተራራ ላይ ቆመለት። ከዛ የዓለምን ክብር መንግስታቱን ሁሉ አሳየውና ወድቀ ብትሰግድልኝ። ከባድ ቃል አይደለ? የሚያስጨንቅም ቃል እግዚአብሔርን ወድቀ ብትሰግድልኝ ማለት ወገኖቼ፣ ሰይጣን እንዲህ እንዲደፍር ያደረገው ምንድን ነው? እንዲህ የድፍረት ቃል እንዲያወጣ ያደረገው ምንድን ነው? ወገኖች እኛንን ምክንያቶቹ እኛ ነን። እግዚአብሔር እቺን ምድር ከፈጠረ በኋላ እንድናስተዳድር እንድንገዛ ለሰው ልጅ ነበረ ስልጣኑን የሰጠው። ሰው ግን ይህንን ስልጣኑን በበደል ምክንያት አሳልፎ ለማን ሰጠ? ለሰይጣን ሰጠ። ስለዚህ ዓለምን በኃጢአት ውክልና የምገዛ እኔ ነኝና ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ። የዛ ጊዜ ክርስቶስ ሊታገሰዋል። አዎ በብዙ ነገር ሊታገሰን ይችላል ወገኖች፣ ስንበድል፣ በዝሙቱ፣ በዘፈኑ፣ በቂም፣ በተለያየ በደል ሊታገሰን ይችላል። በአምላክነቱ ስንመጣ ግን እግዚአብሔር አይታገስም። ለዛ ነው ቀጥሎ ምን አለው? ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክም ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። መገዛታችን ለማን ብቻ ነው? ለእግዚአብሔር። የአምልኮ ስግደት የምንሰግደው ለማን ብቻ ነው? ለእግዚአብሔር ወገኖች። ምክንያቱም ሰይጣን ክፉ አሳዳሪ ነው። እንኳን ለጠላቶቹ ለወዳጆቹ እንኳን የማይመች እኮ ነው ሰይጣን። ቀን ጠብቀው ወር ጠብቀው ለሚገብሩለት እንኳን የሚጨክር እኮ ነው ሰይጣን። አገጭ እያታመመ ደም እያስተፋ መርዝ ሽቶ እያስጠጣ ፍምሳት እያስጎረሰ ዛፍ ላይ እያሳደረ አስጨንቆ የሚገዛ ነው ሰይጣን ወገኖች። እግዚአብሔር ግን በፍቅር የሚገዛ አምላክ ነው። ደግሞ የምንከተለው የምንገዛለት አንዳንድ ነገሮች ስለሆኑልን ወይም ስላልሆኑ አይደለም። እግዚአብሔር እግዚአብሔር ስለሆነ ከእሱ ውጭ አምላክ ስለሌለ ነው ወገኖች። ያን ጊዜ ዲያብሎስ ተወው፣ እንሆ መላእክት ቀርቦ ያገለግሉት ነበረ ሲል ተርቦ ስለነበረ ህብስት ሰማያዊና ጽዋ ሰማያዊ ሊሰጡት መላእክቱ መጡ። ይሄ ብቻ አይደለም፣ ዲያብሎስን ድል ስላደረገ ለከ ኃይል ሊሉት፣ ኃይል ያንተ ነው፣ ስልጣን ያንተ ነው፣ ምስጋና ያንተ ነው ሊሉት መላእክቱ እንደመጡ ይነግረናል። ስለዚህ ወገኖች በአጠቃላይ በዚህ ክፍል ውስጥ ስስት በትዕግስት ድል እንደተደረገ፣ ገንዘብን መውደድ ገንዘብን በመጥላት ትዕቢት በትህትና ድል እንደተደረገ የምንማርበት ነው። ስለዚህ ይሄንን ጾም ስናስብ
እንዶ የምስራቹን ቃል የሚናገረውን መልአክ ብቻ እንዳትጠብቁ። ፈተና አለ፣ ችግር አለ፣ መከራ አለ። ግን መከራውን እንደ ቃሉ እንድናሸንፍ እግዚአብሔር ሁላችንም በቸርነቱ ይርዳን። ሆነት ይሄ ጾም የምሕረት ያድርግልን። ሊመጣ ያለውን መከራ የሚያቆምልን የምሕረት ጾም ይሁንልን። ሁላችንም የምንባረክበት በጸጋ ላይ ጸጋ የምናገኝበት ጾም ያድርግልን። እናታችን ከድንግል ማርያም ከቃል ኪዳኗ በረከት ረድኤት ይስጠን።